ባለቤትሽ ባለቤትሽ ሐዋርያ ያገኘኛል ይሄን ደብዳቤ ለሱ ስጪ ተብለሽ ደብዳቤ ይዘሽ መጣሽ ሴት እዚህ ጋር ባለቤትሽ ደብዳቤ ልኳል 09 የወንድምሽ ቁጥር ይሄ ነው ስልኩ አዎ ይሄ እሱ ነው ይሄ ራሱ ነው ለጌታ ማን ነው ክብር ክብር እስቲ ወንድምሽ ተጨንቆ ነው ማየው አዎ ከእጁ የወጣ ቁልፍ ያለው ከእጁ ደብዳቤ ያለው ሁሉ ጉዳይ ከእጁ ተበትኗል ወደ 18 ሚሊዮን ብር የሚገመት ጉዳይ ሁሉ ከእጁ ወጥቶ ግራ ገብቶ በጭቅ ያለው ሰው ነው እሱ ጌታን ይወዳል እሱ ጌታን ያገለግላል አሁን ሁሉ ከእጁ ወጥቶ ቤተ ቁልፍ ነው ማየው አምስት ሳንቲም ሳይበላ ነገሩ ተመለሰ ጌታ ጌታ ለጌታ ለጌታ ጩኸቱን ታለ ጌታ አሄ የኔ ኢየሱስ ልዩ ነው ተወዳዳሪ የለው ታላቅ አምላክ ነው የኔ ኢየሱስ ልዩ ነው የኔ ኢየሱስ ልዩ ነው ተወዳዳሪ ከዛሬ ማታ ጀምሮ እንዲህ ይሆናል ስለ ወንድምሽ አትጨነቅ አሜን ነገሩ ተቀየረ አሜን ነገሩ ተቀየረ አሜን ምርኮ ይመለሳል አሜን ምርኮ ተመለሰ አሜን ራሱ መቶ ይቀበል ያገለግላል ሀብታም ነብይ ነው የሚሆነው ወንድምሽ አስተዋሽ የኔ ዳኛ ሰው ሰረሳይ ሃሌሉያ ቁም እስቲ ከዚህ ተነሳው ያንቺ ጉዳይ ልንገርሽ ጎንበስ በል ተንበርክክ በጉባኤ ፊት ነው ቆምኩት አይመቸኝም ባልሽ እንዲ በሰው እጅ ገብቶ ነው ያለው እንደዚህ ነው ያለው አሁን ተይዞ ነው ያለው እንዲ ተይዞ ነው ያለው አልሞተ ይሄው እንዲ ተይዞ ነው ማየው አልሞተ ይሄው ባልሽን አስለቀቅኩት ክብር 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 አበሳዬን አስወገደው ከኔ አስወገደው ከኔ ነቀፋዬን አስወገደው ከኔ አስወገደው ከኔ እንዳመልቀው በቀረይ ዘመኔ በቀረይ ዘመኔ እምታ ብሎ ይኸው ፈቶኛል ከእንግዲህማ ማን ይዘኛል የአባቶች አምላክ የእስራኤል አምላክ አለ ከጎኔ ገና ሄዳለሁ ከእሱ ጋር ሆኜ ክንዱን ታምዬ የኪዳን አምላክ አለ ከጎኔ ገና ሄዳለሁ ከእሱ ጋር ሆኜ ወይ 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 አበሳዬን አስወገደው አስወገደው ነቀፋዬን አስወገደው ከኔ አስወገደው ከኔ እንዳመልከው በቀረይ ዘመኔ በቀረይ እምታ ብሎ ይኸው ፈቶኛል ከእንግዲህማ ማን ይዘኛል የአባቶች አምላክ አለ ከጎኔ የእስራኤል አምላክ አለ ከጎኔ ገና ሄዳለሁ ጩኸታለሁ በሽበት ኢየሱስ የኔ ጠበቃዬ ለኔ ኢየሱስ የኔ ዋስትናዬ ለኔ ዋስትናዬ ነው ለኔ ዋስትናዬ ለኔ ጠበቃዬ ነው ለኔ ጠበቃዬ ለኔ ዋስትናዬ ነው ለኔ ዋስትናዬ ለኔ ጠበቃዬ ነው ለኔ ነገር አለኝ እኔስ ነገር ነገር አለና የሚሰማ በጤናን መንደር ጩኸት አለኝ ጩኸት በሰባተኛው ቀን ይፈርሳል ቅጥር ይታመናል ይታመናል አዋጅ ብታወጅ አዋጆ ሽሬ አመልከዋለሁ ጌታ ነው ክብሬ የታኔን አምላክ የማመልከው አዋጅ ገልብጦ የሚያሰምር ነው
بهيوت يالله كبيت وتو يتفاني نانته بيسب ترارا يشفرو يانته بيسب بقرب غزه تكنيانلاچ امين بقرب غزه تكنيانلاچ امين بقرب غزه تكنيانلاچ امين اس بقرب غزه لسي بقرب غزه بيسوس سملسي يسوس اكنانيال بسي اكنانيال اكنانيال بسي اكنانيال أقول لانتا يقرب سوچ اونت نو يقرب سوچ انترم ليگلو سو سوچ تمدبو اونت نو ابا 40 منچ كتما اونت نو اباتي گرا گبتو تھاناش وندم موتو كزي بور انورن بلو ወጥቼ ወይ ኢሞታል ወይ ገለ ባን ብቁ ፈርቶ ጫካ ገብቶ ያለው አባቱን አየው አባቱን እና ባንተ ዝግጅ ሰዎች አያለው እነሱ ነው ምንም የማያውቀው ምስኪን የአባቱን ታናሽ እኔ በጌታ መንፈስ አያለው ይሄን አንገት ቆርጦ ወደዚህ አዙሮ እነሱ ነው እነሱ ጌታ ያውቃል ይያለው ለእግዚአብሔር ሰጥቻለሁ በተሰቦቼ ሙሉ በሙሉ እንገላለን ብለዋል إنكين ببكولة إخزابير إنسميتشة سولاي جن ألانة سام إخزابير نجى نجلس ووتش سوستم يازالو آمين آمين يازالو آمين بانتنا باباتيلا يتحسبوا كيفو نجار أي سلام آمين أنت بزاك تمالي تلك نبي هون آمين I know. I know. قالي يالله جيتان يمتود بغيتا بيت يادك انت سغات مندنو اغلغاي هو يا اندس هو يغلالو متلوم بزو تاسباله بزو تاسباله كزاري ماتا جمرو ليغلو يمتو سوت تيزوال امين اباتي ود بيت يغبا امين انت ود بيت يغبا امين بتاچو ملكام يهونال يا ماري يهونال امين ب40 منچنا زس زس زيسه
ዘይሰ ወዘቃ ዘይሰ ወዘቃ ሰላም የለም ሰው ብዙ የሞተ ነው ብዙ ሰው ያለቀ ነው ብዙ ሰው ያለቀ ነው ከዛሬ ማታ ጀምሮ አይተገመ አሜን አይተገመ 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 ለዘሌላችሁ ወይ እንዲህ ይሆናል በኢየሱስም ከእናንተ ዘር ማንዘር አንተ ነቢይ ሆነ ተሾማለህ አሜን ከእናንተ ዘር ማንዘር አንተ ተነሳለህ አሜን እስ ከኛ ዘር ማንዘር ከኛ ዘር ማንዘር ከኛ ሀገር ከኛ ሀገር ከኛ ከተማ ከኛ ከተማ ከኛ ቸርች ከኛ ቸርች እኔ ይነሳለህ እኔ ይነሳለህ በኔ ዘመን በኔ ዘመን አይሆንም አይሆንም አንተ ይያለ ትውልድ አይበላም አይበላም አንተ ይያለ ከተማ አይበላም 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 መሰለህ አይበላም